ታሽ ምናልባት የስም ማጥፋት ስራ በተስፋይ የኔ ስም እንኳን በወሬ አይደለም በደስት ሽቦ ራሱ ቢፋቀ የሚጣፋ ስም አይደለም። ሰዎች ፈረዱብኝ እንጂ ያላስተዋላችሁት ነገር ሰባት ሴቶችን አንድ ጊዜ ማናገር ራሱ የቻለ ትልቅ ስራ ነው። አንዴ ለሳማ ነኝ ይጮኛይ ፔንታ ደረክ በጭራሽ ልብስ ጫማ መኪና ምናምን ሊቀርብኝ ይችላል ግን በዛ ቦታ ደግሞ እቺን የመሰለች መልአክ ከሰማይ ዱብ ብላልኛለች። ግን እንደምታውቁት የኔና የሷ ፍቅር በሚስማር እንደተመታ እንደተደበደበ እንጨት ጠበቅ ያለ ነው። ጠብቋል እንደውም በጣም ሞር ይሄ ነገር እኛ በጣም ይኸው መላቀቅ አቅቶናል። የኔ ፍቅር እናቴ የምወድሽ የማስብልሽ የምጨነቅልሽ የምራራልሽ የማስብሽ የኔ ወተት የኔ እርጎ የኔ ቅቤ የኔ ሸኖ ለጋ እንደነሽልኝ አለሽልኝ አንቺን ሳላስብ የማድሬም ደማላክ ታያለሽ። እና ወደ ገደለው ስንገባ የላክሽሊን ካሜራ ነው እቻለሁ እኔ 5D ምናምን አይመቸኝም ከጎኑ የላክሽሊን ሬድ ካሜራ ይባላል በጣም አሪፍ ነውና እሱን ብትኪሊን ደስ ይለኛል። ግን ምንድነው ወበ ስንስራፋቷራ እንዴ እንደምትምላፈት እኔ ስራሽ ነው ራስን ቻላልሽኛ ራስን የምችልበት መንገድ በዚህ ብቻ ነው። ባለፈው ምድጃ ስላኩልሻ እንዴ እሱ ነው እንዴ ታዲያ ለኔ ምስቲ አንድ ምን ነገር ልትልክልኛል እንደው ፍሪጅ ተበላሽቷል በኔ ጠየው የኔ ፍሪጅ ማለቴ ያው ስቃጥል ስለምታቀዘቅዥኝ እኮ ነው። ወስም ሀይ እየናቴ ወያለው ልጅናቴ እማዬ ደህና ነሽ? አው መኪና ነው የምፈልገው ግን አይደለም እኔ እናቴ አንቺ ጸጉር ሽታና ያንቺ እ ምን አልሽኝማ እኔ በጣም ነው የምወድሽ ህይወቴ ፍቅሬ እናቴ መኪና ነው የምፈልገው አልኩሽ እኮ እናቴ እኔ አንቺ ትልቅ እወድሻለሁ እናቴ መጣሽ የቱ ጋር እሺ መጣው